بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد صلى الله عليه وعلى آله وسلم. أما بعد، موت بهلوم جبتو ميوتا سامكر يميمتا قطتاو يلا غباتا منم بيتا قربينتا يا الله تعزاز رك رحمانو كيزي ما يشرو زمنو ابيت موت سممنو انديت نو اسن ما منو اندون كانات عند كاباتو لج كولاج مليتو منم ساوقو ممطاتو بدبق يزو موطاتو አቤት ህመሙ ሲደርስ ቤትን በሐዘን ሲያፈርስ ሞት ሚሉት ይህ ትልቅ ፍትና ለነብዩስ መጭቀር መሬት መጭልካ መስካና ይድረሰው አላ ለዋልልኝ ናፍቆ ሰንገላታ ብላት ላረግልኝ ሰው ለወንጀሉ ሱስ ያማና ቢተችም ጨዋነት ፈለኩ ለኔ አይሰለችም ያንቱን ወዳ ካለም መሬቷ በችበልታ ይደርሳል ከልቤ ሰላዋት ሰላምታ ሰውማ በላና ታሪክ ውለዳውን ሊያስረሳ ይቃጣል ስምና ዝናውን የዚች ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረቀጠው ያንቱ ሶሓባዎች ቀልበው ባያደርሱት ይህን ስንቱን ዘመን ያኔ ባያወርሱት ጨካኙ አዛኝ ሲባል አዛኙ ግፈኛ ሰላቤው ሲወደስ ተዋርዶ ሐቀኛ ሲገረመም ሲሾፍ እብዱ በጤነኛ ሲታማ ሲካለል ጨዋው በሲሰኛ አይናማው ተንቆ ደንባራው ሲመዘን ጨርቁን የጣለ ሰው በለበሰው ሲያዝን ለወለዷት ሴት ልጅ አንድ ቂጣ ሳስተው ቀብረዋ ሲበሉ ለብቻ ቤዘቀው የሰው ዘር ስምና ስርዓት ክብሩን አጥቶ ፈጣሪ ነው ሲል የጭቃ ሰው ሰርቶ አልነበረ የቁረሽ ጨለማ ተዘፍቆ ብርሃን ሳያርፍበት ከልበው ፈንጥቆ መሬት መችብልታ ሙሐመዱ ላሚን ነብዩ ወንድሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ ከክ ከስራት አፈንግጦ ነዋሪ መክሲያይ ደስ ይለዋል ጨዋ ህግ አክባሪ ያለም ሴቶች ሁሉ ዝሙትኔ ዘሙቱ እደቴ አስደስታት ዝሙት ጀማሪቱ የመከርኩንን ምክር ትዝብቱ የለየ ጨዋ መሆን ዛሬ እንደ ወንጀል ታየ ያኔም ለዚህ ነበር ኦረንሾች የለፉት ጨዋነትን ጠልተው ስምሆን ያጠፉት ዛሬም ያንቱ ስም ላይ እየፈለገንከን ላመሉ እንደ ቁረሽ የያዘ መከንከን የወንጀሉ ፍቅር ሌት ቀን የሚያለፋው ከራሱ ከውስጡ እልክ የሚገፋ ወሊድ ቢን ቡኺራ መሳይ ቀናተኛ ያንቱ ስም የማይወድ በዚህ ዘመን በኛ ባንቱ ትግስት እዝነት የሚያልፉት በሰዴ ዛሬም እንደ ቁረሽ ይፈጠራል እንዴ እንደ አብጀል አይነት ያዋቂ ደንቆሮ ሊታይ ነው ወይ ዛሬም ዘመን ላይ ተሻግሮ እኛ ባላዘዝ ነው በሙሐመድ ፈለግ ማንም ሰው አይችል ነፍሱን ማኝ ማድረግ
ጣዖታቱ ሁሉ ይሄንን ፈርደዋል። ሙሐመድ ባመጣው አላህ ቃል ክደዋል። ስለዚህ ባሪያዎች ባሪያ ብቻ ሁኑ፣ በቁረሾች ብቻ ዝንባሌ መኑ። በተባለው ዘመን ያሉት ሰዎች ቢጤ፣ ዛሬም በኔ ዘመን ሲመለከቱ ውስጤ። የዚያ ዘመን ብኩን ድንቁርና ክፋት፣ በዚህ ስልጡን ዘመን ብቅ ሲል በስፋት። ለዛሬው ጨለማ ከእውቀት በስተጀርባ ከነቢያት ብርሃን ተካፍሎ የሚያስገባ ለራሱ ቁስ ጥበብ ለሚሰግድ ደጁ እውቀቱን ለሚያመን የሰራውን በጁ እውቀት ለማይመስለው ከሱ እውቀት ያለፈ ለቁስ አካለ ጣዖት እምነት ለከነፈ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ ጠቢብ ነኝ ለሚልም ዘመኑን የዋሸ ከዓለማት ብርሃን ጎዳና ለሸሸ ጥበብ ነኝ ለሚልም ብርሃንን ላላየ በጭላንጭል ታምር ሲያመልክ ለቆየ እውቀት ለጠማው መሐከል ለናፈቀ ነፍሱን እንዲመዝን ልኩን እያወቀ ትውልድ ቢሻገርም ጨዋነቱ ጎልቶ መልክው ተጓጓና እዚያ ዘመን ቀርቶ ማን ይሆን ሙሐመድ ብለው ለተመኙ ምነው በዚህ ዘመን አንቱ ልትገኙ ሙሐመዱ ላሚን ነብይ ወንድሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ የኔ ሀድ ሆነና ከቢላል ከዛሬ እንደ ነጃሽ ሀቁን የማድር መስክሬ የቢላል ምንባ የነጃሽ ምንባ የተፈጠርንበት ሆነና የኔ አምባ አልቅሻ አልጠገብኩም ባህሬም አልቸገረኝ አንቱን ለመውደድ ነው አላህ የፈጠረኝ። ምስጋና ይድረሰው አላህ ለዋለልኝ ናፍቆ ስንገላታ ብልሃት ላረገልኝ። ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነትን ፈለግኩ ለእኔ አይሰለችም። ያንቱ ውድ አካልም መሬቷ በችበልታ ይደርሳል ከልቤ ሰለዋ ሰላምታ። ያንቱ ውድ አካልም መሬቷ በችበልታ ይደርሳል ከልቤ ሰለዋት ሰላምታ። መሬት መቼ በልታ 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 ፊዳከ ሩሒ ወደሚ ያ ሐቢብ አላህ አንት የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚበልጥ። ጭንቀታቸው ለእኔ ለአኼራው ቤት እኔ ነፍስን ስሻሳቸው ምት ዛሬ ክብሮ ቢጎርፍ ሲያንስ ነው ማልከሰ
እሰዋ ስላንቱ ፊዳ ትሁን ነፍሴ ፊዳከ አቢዋኒ ያ ረሱላላህ ፊዳከ ሩሒ ወደሚ ያ ሐቢበላህ መቻ ግንቼ እንዳንት ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ መቻ ግንቺን እንዳንቱ ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ